ጤና ይስጥልኝ ዛሬ ደግሞ በአዲስ ርዕስ መተናል በጣም ወሳኝ አስፈላጊ አንገብጋቢ በሆነ ርዕስ ርዕሱ ምንድነው ለውጥ ይላል ለውጥ change you see ሁሉ ጊዜ የሚያስፈልግ የተፈጥሮ ህግ መቼም የማይለወጥ ብቻኛው የማይለወጥ ነገር ለውጥ ነው ችግር አለባችሁ አሁን ባላችሁበት ሁኔታ satisfied አይደላችሁም መፍትሄው የሁሉ ጊዜ መፍትሄው ይሄ ነው ለውጥ are you ready if you are ready ይሄ ስልጠና ይሄ ርዕስ ይሄ ትምህርት ተልቅ የሆነ ለውጥ በህይወታችሁ ላይ ያመጣል ምክንያቱም ርዕሱ ራሱ ለውጥ ነው ምንድነው አልኳችሁ ለውጥ ነው are you ready ለለውጥ come on change yeah so ዛሬ የምናየው ለውጥ ላይ መሰረት ያደረገ ስልጠና ነው ቼንጅን ራሱ መረዳት ለውጥን ራሱ መረዳት ከዛ የለውጥ ሰው መሆን ከዛ በለውጥ ውስጥ መሆን ከዛ ዘሎ ለውጥ ውስጥ መግባት ከዛ ሁሉ ጊዜ በለውጥ መጠቀም የሚችል ሰው መሆን የለውጥ ሰው መሆን መጨረሻ ላይ ልትሆኑ የምትችሉት ትልቁ ማንነታችሁ ትልቁ ስኬታችሁ የለውጥ ሰው መሆን ነው being change person wow ultimately መጨረሻው ሳይኮሎጂ ስልጠናዎች የሞቲቬሽናል ስልጠናዎች የስኬት የለውጥ ስልጠናዎች የመጨረሻው አላማቸው ማንነታችሁን የለውጥ ሰው ማድረግ ነው መጨረሻ ላይ የምትሆኑት ደስቲኒያችሁ የለውጥ ሰው መሆን ነው ሁሉ ጊዜ በለውጥ ውስጥ ያለ ሰው መሆን ስለዚህ እንደዛ አይነት ፐርሰናሊቲ ላይ ለመድረስ መጀመሪያ ስለ ለውጥ ሊገባችሁ ይገባል ለውጥ ምንድነው ለውጥ ለምንድነው አስፈላጊ የሆነው አለመለወጥ ይቻላል ወይ በነገራችን ላይ መለወጥ አይደለም አለመለወጥ ራሱ ይቻላል ወይ ከመጀመሪያው ልንገራችሁ አለመለወጥ አይቻልም it's impossible not to be changed አለመለወጥ አይቻልም ስለዚህ ወደዳችሁም ጠላችሁ መለወጥ ግዴታ እንግዲያው መለወጥ ግዴታ ከሆነ አለመለወጥ የማይቻል ከሆነ ቀድሞ ስለ ለውጥ ተደርቶ በለውጥ መጫወት ለውጥን በእናንተ ሜዳ ማድረግ ይሄ ነቄነት ነው ስለዚህ ይሄ ስልጠና የሚሰጣችሁ ለዛ ነው አለመለወጥ ስለማይቻል ወደርክም ጠላህም ተስማማሽም አልተስማማሽም ገባችሁም አልገባችሁም አለመለወጥ ስለማይቻል አለመለወጥ እንዴት እንደማይቻል በኋላ ሳያችኋለሁ ግን በአጠቃላይ አዳንም እንደምነሻ አለመለወጥ ስለማይቻል ብልህነት ምንድነው ቀድሞ ለለውጥ ዝግጁ መሆን ከዛ ለውጥን ራሳችን እንደውም አንቲሲፔት ያደርግን ቀድመን የገመትን ኃይለኛ የለውጥ ተጫዋቾች መሆን መቻል ነው ብቻኛው መፍትሄ እሱ ነው በለውጥ ላለመጎዳት በሚመጣ አገራዊ ዓለም አቀፋዊ ማህበረሰባዊ ለውጦች ላለመጎዳት ብቻኛው ጋራንቲ ቀድሞ መለወጥ ነው ቀድሞ ለመለወጥ የለውጥ ሰው ለመሆን ለውጥን መረዳት ለውጥ ለምን አስፈላጊ እንደሆነ መረዳት እና ለውጥን መድፈር የመጀመሪያው ወሳኝ ስቴፕ ነው ለዚህ ነው ይሄ ስልጠና ዛሬ ስለ ለውጥ የሚያወራ ስልጠና መሆን ያለበት are you ready let's go change ha ስለዚህ መጀመሪያ ሊገባችሁ የሚገባው የለውጥ ጽንሰ ሐሳብ ይሄ ነው ለውጥ is inevitable ለውጥ የሆነ የምትደራደሩበት ጉዳይ አይደለም ለውጥ ባልመጣ የምትሉት ጉዳይ አይደለም ለውጥ ቆይ ለፈኝ ቆይ የምትሉት ነገር አይደለም ለውጥ የተፈጠረው ግን ለውጥ የተፈጠረው ግዴታ ለውጥ በቃ ዓለም አቀፋዊ ብቻ ሳይሆን ከሰው ልጆችም ውጪ ግዴታ የሆነ የተፈጥሮ ህግ ነው ስለዚህ የመጀመሪያው የለውጥ ትርጉም ይሄ ነው ለውጥ የማይቀር ነው inevitable ምን ይባላል ባባባል በጣም ዝነኛ አባባል አለ the only constant thing in the world is that change itself ይባላል ብቻኛው በአለም ላይ ቋሚው ነገር ራሱ ለውጥ ብቻ ነው which means ሁሉ ጊዜ ለውጥ ይኖራል ማለት ነው ለውጥ በመለወጥ ቋሚ ነው ማለት ነው የማይለወጥ ነገር ቢኖር አለመለወጥ ነው you know አራምሰ ስለዚህ ሁሉ ጊዜ ለውጥ ይኖራል እኛ ከመፈጠራችን ድሮ ብዙ ሺ አመታት በፊት ለውጥ ነበር ለአንድ ሰከንድ ለውጥ ተቋርጦ አያውቅም አሁንም እኛ ባለንበት ዘመን ለውጥ እየቀጠለ ነው አየነውም አላየነውም ገባንም አልገባንም ተመቸንም አልተመቸንም ለውጥ ሁሉ ጊዜ ይቀጥላል ለውጥ ሁሉ ጊዜ አለ ነበር አለ ወደፊትም ይቀጥላል ስለዚህ በአለም ላይ ብቻኛው የሚባለው ብቻኛው ቋሚ ነገር ለውጥ ራሱ ነው the only unchanges change itself ማለት ማይለወጠው ነገር ለውጥ ነው ማለት ስለዚህ ለውጥ ላይ መደራደራችሁ ለለውጥ አለ ለውጥ
ተመቸኝ አልተመቸኝ ገባኝ አልገባኝ ማለት አትችሉም ብቻኛው እንደሰው ለታረጉት የምትችሉት እንደውም ቀድማችሁ ስለለውጥ ተረርታችሁ ራሳችሁ ለለውጥ ዝግጁ አርጋችሁ ከለውጡ ጋር እንደውም ብትችሉ ቀድማችሁ ካልሆነ ትንሽ መዘግየት ካልሆነ ግን መጨረሻ ላይ ምን እንደሚሆን በኋላ ነግራችኋለሁ ስለዚህ ለመለወጥ የመጀመሪያው ስቴፕ ለውጥን ራሱ መረዳት ነው እሱን አሁን እየነገርኳችሁ ያለሁት ለውጥ የተፈጥሮ ህግ ነው ለውጥ ዓለም አቀፋዊ ህግ ነው ለውጥ ብቻኛው የማይለወጠው ቋሚው በመድራችን ላይ ያለው ቋሚው ነገር ለውጥ ራሱ ነው ስለዚህ ለለውጥ ያላችሁን አረዳድ ለለውጥ ያላችሁን ልማድ ከለውጥ ጋር ያላችሁን ትስስር ዛሬ ቼክ ማድረግ አለባችሁ የዚህ ስልጠናው ዓላማው ይሄ ነው እንቀጥላለን Change is alquachu, the only permanent thing. Bichanyo kwami nagar, lawut nao bila nal. Selaji maara gyal labin mindi nao. Ba'alam lai sita na, ba'alam lai yallu ma'abarasa wo chulu, betanaf daraja, data wato sita hai, batam abzanyo chu, lalawut yalla chu atzafa na, batam damo tikito chu, lalawut yalla chu atzafa, ba data daraja wato an. Lamisale, batam, tikito yonu sa wach, kadmo lawutin magammati chilalu. ቀድሞ እነዚህ በጣም ጂኒየስ ናቸው በጣም ስማርት ናቸው እንዲህ አይነት ስልጣና የሚወስዱ ናቸው እንዲህ አይነት መጽሐፎችን የሚያነቡ ሰዎች ናቸው ለውጥ የገባቸው ሰዎች ናቸው ስለዚህ ቀድሞ ምን ያረጉታል ለውጥን አንቲሲፔት ያረጉታል እነዚህ ግን ጥቂት ሰዎች ናቸው ለውጥን መቃቋም ስለማይቻል ለውጥን እንቢ ማለት ስለማይቻል ለውጥን ኢግኖር ማድረግ ስለማይቻል ያላቸው ብልህነት ምንድነው ቀድሞ ለውጥን አንቲሲፔት ያረጉታል ይገምቱታል ስለዚህ ቀድመው እንደውም ለውጡ ከመምጣቱ በፊት ተዘጋጅተው ራሳቸው ለዛ ነገር አዘጋጅተው ይጠብቁትና ከለውጡ ጋር አብረው መሄድ ይችላሉ ስለዚህ የበለጠ በስኬት ላይ ስኬት ያገኛሉ አይገርማችሁ ዓለም እየጠፋ እነዚህ ሰዎች ግን ስኬታማ ይሆናሉ ብዙዎች በለውጡ ምክንያት ድራሻቸው እየጠፋ እነዚህ ሰዎች ግን እየፈረጠሙ ይሄዳሉ ከማ እነዚህ ሰዎች ከሌሎቹ የተለየ ያደረጉት ነገር የለም እነዛ ሰዎች ዘመ ብለው ለውጥን ሲጠብቁ እነዚህ ሰዎች ግን ቀድመው ለውጥን አንቲስፔስ ላረጉት ምን ይባላል ከታሪክ መማር ወይም ደግሞ በሌላ አባባል በተለመደ በጣም የተለመደ አባባል ታሪክ ራሱን ይደግማል ይባላል ይሄ ስለ ለውጥ የሚወራ ነገር ለውጥ ሁሉ ጊዜ ስለሚኖር ታሪክ ራሱን ይደግማል ተባለ which means ባለፈው የነበረ አይነት ለውጥ አሁንም ይኖራል ወደፊትም ይኖራል ስለዚህ ታሪክን የሚያውቁ ሰዎች ያለፈን ነገር የሚመረምሩ ሰዎች የሚያነቡ ያልኳችሁ ለዛ ለውጥን የተረዱ ሰዎች አሃ ባለፈው እንደዚህ ስለሆነ ባለፈው እንዲሆነው እንዲህ ስለመጣ ይሄ ማለት ይላል ቀጣይ ቢሊዮን ይችላል ብለው ለውጥን ኤክስፔክት ያረጉታል ስለዚህ ለውጡ ሲመጣ ቀድሞ ስለተዘጋጁ ለለውጡ የሚሆን አቋቋም ስለቆሙ ከለውጡ ጋር መለወጥ ይችላሉ ተመልከቱ በጣም ብዙ ሰዎች ግን ለውጥን ስለሚጠሉ ለውጥን ስለሚቃወሙ ለውጥን ስለማይፈልጉ በነገራችን ላይ እዚህ ላይ ለውጥን መጥላት ለውጥን መቃወም ለውጥን መፍራት let me tell you normal ነው calm down የናንተ ብቻ ችግር አይደለም normal ነው ምክንያቱም ለውጥ አስፈሪ ነው በነገራችን ላይ ምክንያቱም ለውጥ ማለት ወደማናቀው ነገር መሄድ ማለት ነው የሰው ልጅ ደግሞ በማያቀው ነገር ላይ ያለችው ብቻኛ ችሎታው ምንድነው መፍራት ነው ፍራት ማለት የውቀት ማነስ የምትፈሩት ነገር ማታቁት ነው እውቀታችሁ እየጨመረ ሲመጣ ፍራታችሁ እየቀነሰ ይመጣል ይሄ ግልጽ የሆነ ካልኩሌሽን ስለዚህ በሰው ልጆች ደረጃ አብዛኛው ሰው ነገን ለማወቅ ከመሞከር ይልቅ ታሪክን ለማወቅ ከመሞከር ይልቅ አለማወቅን ስለሚመርጥ ስለማያነብ እንዳይነስ ስልጣናዎችን ስለማይወስድ የውቀት አናሳ ነው ማለት ስለዚህ የውቀት አማነስ ስላለበት ለውጥን ይፈራል ምክንያቱም ለውጥ ቀጥሎም እንደሚሆን ስለማናቅ ማለት ነው ስለዚህ ለውጥን መፍራት ኖርማል ነው መፍራት ብቻውን ግን መፍትሄ አይደለም ዩ ሲ ስለዚህ እነዚህ ጥቂት ሰዎች ያረጉት ምንድነው ፍራቱ እነሱ ጋር ቢኖርም ለውጡ ምን ያረገን ይሆን ለውጡ ወዴት ይወስደኝም ብሎ ቢፈሩም እንኳን ግን ባለፈው እንዳልኳችሁ ፍራትን ምን ማረግ ነው የሚያስፈልገው መጋፈጥ ነው የሚያስፈልገው እሺ ፍራትን ስለፈራው ፍራትን ስለተደበቀው አይምርም ለውጥን ስለተደበቃችሁት አይምራችሁም ለውጥ የገባችሁበት ገብቶ ነው የሚገለብጣችሁ ለውጥ እንደዛ ነው ለውጥ በጣም ኃይለኛ ነገር ነው ከመ አንድ ፍላስፋ ያለው ልንገራችሁ ጊዜው የሆነን ሐሳብ ማቆም አይቻልም ይሄንን የተናገረው ፍላስፋ ድሮ ነው ከ300 ከ500 አመታት በፊት የነበረ ታላቅ ፍላስፋ ነው ይሄ ፍላስፋ ምን አለ ጊዜው የሆነን ሐሳብ አለ you see time የሆነን ሐሳብ which means ለውጥን ማለት ነው ለውጥን በቃ ለውጥን ጊዜው የሆነን ለውጥ ማንም ማቆም አይችልም come on ምክንያቱም ለውጥ በጣም ኃይለኛ ነው it's so powerful በአለም ላይ በጣም ኃይለኛ ነገር ምንድነው ካላችሁኝ ለውጥ ብቻ ነው come on ለውጥ ብቻ ለዚህ ነው ዘፋኙን ካስተዋሳችሁት ምን አለች ጊዜ ጌታ የሚል ዘፈን ታስተዋሳላችሁ ጊዜ ጌታ
ጊዜ ጌታ ሐመልማል ዘፍናለች ኤፍሬም ታምሩ ዘፍኖለታል ማኖ ደሞ አብኪያር ዘፍ በጣም ብዙ ባለቀኖች ገጣሚዎችና ፈላስፎች ጊዜን ዘፍኖለታል ጊዜ ነው ኃይለኛ ጊዜ ነው የሚጥለው ጊዜ ነው የሚያነሳው ብሏል ትክክል ናቸው ግን ጊዜ የሚሉት ጊዜን አይደለም ለውጥ ማለታቸው ነው come on you see ጊዜ ያነሳል ማለት ለውጥ ዝግጁ የሆኑትን ያነሳል ማለት ነው ጊዜ ይጥላል ማለት ለውጥ ያልተዘጋጁትን የፈሩትን የተደብቁትን ሰዎች ይጥላል ማለት ነው ካማ ሰው በአለም ላይ ብቻኛው ኃይለኛው ነገር ለውጥ ነው the only powerful thing is change ከናንተ የሚጠበቀው ለለውጥ ዝግጁ መሆን ብቻ ነው stand by መሆን ብቻ ነው easy መሆን ብቻ ነው ያ ከሆነ ኃይለኛው ለውጥ ብድግ አድርጓችሁ ኃይለኛ ያደርጋችኋል ዋ ኃይለኛ የሚሆኑ ሰዎች እንደማናቸው ለለውጥ ዝግጁ የሆኑ ሰዎች ኢትዮጵያ ማንም የትምኑ የትም በምንም ሁኔታ ውስጥ ነው በምንም የቱንም ያል ደካሞች ሁኑ የቱንም ያል ማታቁ ያላንበባችሁ ገና ለመማር ለማንበብ ለመሰልጠን ዝግጁ ሆናችሁ ሁኑ ችግር የለውም የቱንም ያል ደካማ ሁኑ ብቻ ለለውጥ ዝግጁ ከሆናችሁ ለውጥ ኃይለኛ ስለሆነ ብድግ አድርጎ ኃይለኛ ያደርጋችኋል ዋ ይሄን መረዳት ትልቅ ሚስጥር ነው የሚጠበቅባችሁ ለውጥን ተረርቶ ለለውጥ ዝግጁ ሆናችሁ መጠበቅ ነው ስታንድ ባይ ምንም እንኳ ለውጥ የሚያስፈራ ቢሆንም ምንም እንኳ ለውጥ የማይመች ቢሆንም ኦፍ ኮርስ ለምንድን ነው ብዙ ሰዎች መለውጥ የማይፈልጉት ምክንያቱም ለውጥ አይመችም ይሄን አረጋግጥላችኋለሁ የለውጥ አንዱ መልኩ ይሄ ነው አለመመቸት ነው ኢት ኢዝ ዲስኮምፎርታብል ነው ለውጥ በፍጹም አይመችም ምክንያቱም ለውጥ ማለት ከተመቻቹ ከተደላደላችሁበት ቀጠና መውጣት ማለት እኮ ነው ለውጥ ራሱ እኮ ለውጥ ማለት ከተመቻቹ ነገር መውጣት ማለት ስለዚህ ግልጹ ነገር ምንድነው ለውጥ አይመችም ኦፍ ኮርስ ስለዚህ ለውጣችሁ ያለው ስኬታችሁ ያለው መሻሻላችሁ ያለው ጥንካሬያችሁ ያለው ኃይላችሁ ያለው በዛኛው በማይመቻቹ ቀጠና ላይ ነው እስቲ ቼክ አርጉት ራሳችሁን ወይ የማይመቻቹን ነገሮች ጃዳውን አርጓቸው ጻፋቸውና በደንብ ተመልከቷቸው እስቲ አይ ጋራንቲ ዩ ከጻፋቸው ለምሳሌ ከአስሩ ስድስቱ ሰባቱ ለውጣችሁ ያለው እዛ ውስጥ ነው አይመቻቹም እኮ ግን ስኬታችሁ ያለው መሻሻላችሁ ያለው ማደጋችሁ ያለው ኃይለኝነታችሁ ያለው እነዛ ውስጥ ነው ለምሳሌ አንዳንዱ ጧት መነሳት አይመቸኝም ሊል ይችላል የሚገርማችሁ ንቃታችሁ ያለው ሳይኮሎጂ ያለው ግን ጧት መነሳታችሁ ውስጥ ሊሆን ይችላል ማለት ለምሳሌ አንዳንድ ሰው ማንበብ አይመቸኝም ይላል አይመቸውም ማንበብ ገና አንድ ገጽ ሲገልጥ እንቅልፍ ይመጣል ይደብረደ አይመቸኝም ይላል አይመቸኝም ያለው ማንበብ ውስጥ ግን የዚህ ሰውዬ ማበብ አለ ከሰዎች ጋር መገናኘት አይመቸኝም ይላል አነርሱ ሄዶ ኮሙኒኬት ማድረግ ማውራት መኮላተፍ በእንግሊዘኛ በቻይንኛ በፈረንሳይኛ መኮላተፍ መሞከር ይሄ መፎገር you know what I'm saying እንደማልችል መፎገር ገና ጀማሪ መሆኔ መፎገር አይመቸኝም ይላል of course አይመቸኝም ግን ብቻኛው ማደጋ እሱ ነው ብቻኛው ኤክሰለንት መሆኛው እሱ ነው ብቻኛው ኃይለኛ ፍሉዌንት ስፒከር መሆኛው ብቻኛው መንገድ እሱ ነው ስለዚህ ከሰው ጋር ማውራት አይመችም አዎ ሂድ አውራ አይመችኝም እኮ አዎ ሂድ ጎ ዩ ሲ ዋው ለውጥ በፍጹም አይመችም ሲምፕሊ ለውጥ ላይ ነቄ መሆን ከፈለጋችሁ የማይመቻችሁ ነገሮች ፋይንድ አውት አርጉና ሂዱባችሁ ጀስት ጎ ቱ ዜር ሂዱ እነዛ ናቸው የሚለውጧችሁ እንጂ የሚመቻቹ ነገር አይለውጣችሁ ሞስት ኦፍ ዘ ታይም ቼክ ዩር ሰልፍ የሚመቻቹ ነገሮች ደግሞ እስቲ ጻፏቸው ምንድነው የሚመቻቹ ነገር ፊልም ማየት ዝም ብሎ ማላገጥ ፌስቡክ ገብቶ በቃ ዝም ብሎ ሲዝጉ ማለት ነው አራምዘ አይታወቃችሁ ማ ፌስቡክ ገብታችሁ ለዛ 3 ሰዓት 4 ሰዓት 5 ሰዓት አይታወቃችሁ ሰዓቱ ሻው ብሎ ነው የሚሄደው ቢከስ ተመችቷችኋል ማለት ነው ግን ኢዛት ፍሩትፉል ትርፋማ ናችሁ እዛ ውስጥ ጠንካራው ናቸዋ ስኬታማው ናቸዋ ና ዩ ዶንት ቢ በጣም ይገርማቸዋል ብዙ ጊዜ በሚመቸን ነገር ውስጥ ፍሬ የለም እድገት የለም ጥንካሬ የለም ስኬት የለም ጋራንቲ ዩ ይሄ የህይወት ህግ ነው ይሄ ይገርማል ህይወት ራሷ ካልኩሌሽኗ እንደዚህ ነው ሰዎች እንዲያድጉ በማይመች ውስጥ እንዲሄዱ ነው የምታደርጋቸው ዳስ ሃው ላይፍ ወርክስ ተመልከቱ ህፃን ልጅ ጡንቻው ለመጠንከር ነገ ከነጎዳ መሮጥ ለመቻል አሁን እየተንገዳገደ መራመድ አለበት ይሄ ተፈጥሮ ካልኩሌሽን አሁን እየተንገዳገደ ካልተራመደ ገና ከናቱ ማጸን እንደወጣ መራመድ ቢችል ኖሮ ዊክ ነበር የሚሆነው ደካማ ነበር የሚሆነው ባጭር ጊዜ ይሞት ነበር ዩ ኖ ዋት አይ አም ሴይ
ከዛ 60 70 80 አመት መኖር የሚችልበት ስትሬንግዝ አይኖርም ነበር ተመልከት ላይፍ የሰው ልጅን 70 80 አመት የሚኖር ጥንካሬ የሰጠችው ህፃን ያለ ገና እንደተወለደ መራመድ እንዳይችል በማድረግ ነው ወይ መራመድን ቻሌንጅ አረጋችበት ከነጋናችሁ መራመድን ዲስኮንፈርት አረጋችበት you got the point አያችሁ ተፈጥሮ ስትጫወት ዲስኮንፈርት አረጋችሁ መራመድን ስለዚህ ልጁ አይመቸውም ይያልተመቸው ነው የሚራመደው በቃ በጣም የሚያስጠላ ሙመንት ነው ይወርቃል ኢቭን ፍቂጥ ዋንጫው ይወርቃል ያሟል ያለክሰረ It's nature. ይነሳል አሁንም ተመልሶ ከዛ ሴት ወንበሩ ይመቷል It's discomfortable process. That's how change works. Got the point, Ethiopia. Discomfort yourself. አሁን ነቅ የሆናችሁ ሰዎች ሆን ብላችሁ ራሳችሁን ረብሹት. Discomfort yourself. እስቲ ራሴን ረብሸዋለሁ በል እስቲ. Come on, በሉ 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 በሉ. ራሴን ረብሸዋለሁ. ረብሸው ራሴን. ማንም እስኪረብሽ አትጠብቅ. ህይወት እስክትረብሻችሁ አትጠብቅ. ለውጥ እስኪረብሻችሁ አትጠብቁ. You know what I'm saying? ራሳችሁን ቀድማችሁ ካረበሻችሁ I guarantee you some upon of time. ህይወት ራሷ መጣ ትረብሻችኋለች. ያኔ ግን ብቁ አትሆንም የህይወትን ረብሻ መቋቋም አትችሉም ዲሳፒር ትሆናላችሁ ለዚህ ነው ለውጥን ማወቅ ያለባችሁ ለውጥ ላይ መንቃት ያለባችሁ ስለ ለውጥ መሰልጠን ያለባችሁ ለዚህ ነው ለምን ቀድማችሁ ራሳችሁን እንድትረብሹት ነው ዲስተርብ ዩርሰልፍ ራሳችሁን ከምቾት ቀጠና አውጥታችሁ ከብርድ ልብስ ውስጥ አውጥታችሁ ከእንቅልፍ ውስጥ አውጥታችሁ ኃይሌ ገብረስላሴን ተመልከቱት ከሚስቱ ጋር ተቃቅፈው ከተኛበት የሞቀ አልጋ ላይ ሌሊት 10 ሰዓት ነው የሚነሳው ካን ኢማጂን ዋ ያሚመቸው ይመስላችኋል ለሪት 10 ሰዓት ላይ መነሳት ይመቸዋል አይመቸው አዛት ሞመንት ላይ ኃይሌ ፊቱን በሰልፊ ተነስተው ቢልክል ኖሮ ትልቅ ትምርት ይሆነ ነበር 10 ሰዓት ላይ ሲነሳ ያለው ፊት ማለት ነው ነው አራምሰ እኔ እንደም ልገምት እንደዚህ ነው የሚለው ነው አራምሰ በጣም ቬሪ ዲስኮንፈርታብል የሆነ ፌስ ማለት ነው ኃይሌን ግን ቀን 6:70 ስታዩት ግን ፊቱ እንዴት ነው very comfortable ah ፈገግታው ስማይል ይሄ ስማይል ይሄ ኮንፈርት ይሄ ብቃት የመጣው ራሱን ሆም ብሎ ዲስኮንፈርት በማረጉ ነው ለሊት 10 ሰዓት ተነስተው ዲ ሪመምበር ያይለን ታሪክ ታስተውሳለሽ ሲነሳ ቁምጣ ራሱ የለውም ኮንድሙ ተበድሮ ጫማ ራሱ የለውም የወንድሙ ነው የለበሰው እንደዛ ሲሮት ሲሮት እግሩ ይፈነዳዳ ነበር he is discomforting himself ማለት ነው ራሱን በራሱ ምን ያደርገ ነው እየረበሸው ነው ማለት ነው እስቲ ያለም ቁጥራን ሪከርድ ሰባሪ ሯጭ ለመሆን ቀኑ ሙሉ ተኝታ ይታዝ አይቻለም ራስን አመቻችተ ቪዲዮ ያየ ፊልም ያየ በቀንጆ ያየ ፌስቡክ ያየ አይቻለም አይላም እንደዚህ ነው መንገዱ አይደለም መንገዱ ኮሮኮንች ነው መንገዱ የማይመች ነው ስለዚህ በዚህ በማይመቸው መንገድ ሆም ብሎ መጥቀቃል ይሄ ምን ይባላል ይሄ የለውጥ ህግ ይባላል ዋው ሶ ባለም ላይ ጥቂት ሰዎች እንደነ ኃይሌ ያሉ እንደነ ቢል ጌትስ ያሉ እንደነ ኤለን መስክ ያሉ ኤለን መስክን ተመልከቱት ፔፓል የሚባል ትልቅ ቴክኖሎጂ ፈጠረ ገና ዓለም አይኑን ሳይገልጥ ብርን ወረቀትን በኤሌክትሮኒክስ ማስተላለፍ የሚቻልበትን አይዲያ ፈጠረ ይሄ ሰውዬ ኤለን መስክ ጎበዝ ነው ትልቅ ስኬት ነው ያገኘው ኢን ቢሊየንስ አገኘ በዛ ራሱን ሳቲስፋይ አርጎ መቀመጥ ይችል ነበር ነው ይሄ ሰውዬ ለውጥ ገብቶታል ቀድሞ ለውጥን አንቲሲፔት አደረገ ፔፓልን ፈጠረ ከዛ በዛ ሳቹሬት አላደረገም በዛ ሳቲስፋይድ አልሆነም በዛ ራሱን አልገደበም ለምን ለውጥ እንደሱ አይዘራም ለውጥ ሁሉ ጊዜ ራስን ዲስኮንፈርት ማድረግ ይጠይቃል ለሚ ሜንሽን ሳምበዲ አንድ ሰው ጥቀስላችሁ በጣም ብለ ሰው ነው ይሄ ሰውዬ ይሄ ሰውዬ ምን አለ መሰላችሁ ስኬት ማለት አለ ካንዱ ውድቀት ወደ ሌላኛው ውድቀት ተነሳሽነትን ሳያጡ መቀጠል ነው አለ ገልጾታል በቃ ሺ መጻፍ አንብቡ ሺ ስልጣናዎቹ ሰዱ መጨረሻ ላይ ምድርሱት የዚህ ሰው የድምዳሜ ላይ ነው አንድ ቃል አንድ መስመር ድምዳሜ ስኬት ማለት ውጤት ማለት ታላቅነት ማለት ግሬትነስ ማለት ለውጥ ማለት በቃ ታላቅ መሪ መሆን ምብት ጠቅላይ ሚኒስትር መሆን ፕሬዝዳንት መሆን ባለሀብት መሆን ቢሊየነር መሆን you mention it የፈለጋችሁትን ጥቀሱ ጎበዝ ተናጋሪ መሆን በቋንቋዎች በተለያዩ እንግሊዘኛ ፈረንሳኛ ቻይነኛ ቋንቋዎች ኃይለኛ ተናጋሪ መሆን የፈለጋችሁትን ጥቀሱ እነዚህ ነገሮች ማግኘት የሚቻለው አለ ሰውየው ከውድቀት ወደ ውድቀት which means ውድቀት ማለት ከማይመች ነገር ወደ ማይመች ነገር ከማይመች ነገር ወደ ማይመች ነገር ከአዲስ ነገር ወደ አዲስ ነገር ከእንግዳ ነገር ወደ እንግዳ ነገር ዋው ከሚረብሽ ነገር ወደ ሚረብሽ ነገር ግን አለ የተነሳሽነት ስሜትን ሳያጡ መቀጠል ነው ዳስ ኦል ጨርሶታል ሰውዬ
ስለዚህ ስለለውጥ ሊገባችሁ የሚገባው ትልቁ ነጥብ ያ ነው። የለውጥ ህግ ምንድነው? ለውጥ ይረብሻችኋል። ፍቀዱለት ይረብሻችሁ። ለውጥ ያስፈራል። አዎ ፍራታችሁን ተጋፈጡት። ከዛ በለውጥ ኃይለኛ ምክንያቱም ባለም ላይ ከለውጥ በላይ ኃይለኛ ነገር ስለሌለ በመድር ላይ አሉ ከተባሉ ኃይለኛ ሰዎች አንዱ መሆን ይችላል። ስለዚህ ኤለን መስክ ሳቲስፋይድ አልሆነም። ለውጥን ሁሌ አንቲስፔት ያርገ ይከጥላል። እሱ የሚገርም ነው። ሁሌ ራሱን ዲስኮንፈርት ያርጋል። ሁሌ ራሱን ወደማያቀው ቀጠና፣ ሁሌ ራሱን ወደማያቀው የውቀት ደረጃ ፑሽ ያርጋል። ፑሽ ያርጋል። ዩ ሲ ጋይስ። ስለዚህ ሚስጥሩ ራስን ፑሽ ማድረግ ነው። እና ልደምድምላችሁ፣ ቀድመ ራስን ካረበሽክ፣ ራስን ፑሽ ካላረክ፣ ራስን ካላነቃ፣ ለለውጥ ራስን ዝግጁ ካላረክ፣ ቀድመ ለውጥን እየገመትክ ከለውጥ ጋር በፍጥነት ማትራመድ ከሆነ ለሚቴልዩ ቀጥሎ የሚሆነው ምንድን ነው? ራሱ ለውጥ መጥቶ ገፍትሮ ያወጣል። ለውጥ መጥቶ ድራሽ አባን ያጠፋል። ይህን አረጋግጥላችኋል። ስለዚህ ብልጥነት ነው። የለውጥ ሰው መሆን ማለት ነቄነት ነው። በጣም በጣም ስማርትነስ ነው የለውጥ ሰው መሆን። ለምን? ኢፍ ዩ አር ኖት ቼንጅ ፐርሰን ካልሆንክ ራሱ ለውጥ ሳትወድ በግድ መጥቶ ካለበት ጠራርጎ ይወስዳል ማለት ነው። ልክ ለውጥን እንደ ጎርፍ ገምቱት፣ እንደ ጎርፍ ውሰዱ። ምሳሌ ጎርፍ ለምሳሌ በቴክኖሎጂ ጎርፍ ሊመጣ ነው ተብሎ ታወቀን በል አንቲስፔት ተደረገ። ከዛም ደግሞ የምታረጉት ጎርፍ ሊመጣ ከሆነ ከዛ ቦታ ነው የምትነሱት አይደለም እንዴ? ራሳችሁን ሙፍ ታረጋላችሁ። ጎርፉ የማይጎዳችሁ ቦታ ራሳችሁን ሴኪውር ታረጋላችሁ። ሲምፕል። ለውጥም እንደዛ ነው። ግን ጎርፉን ገምታችሁ ቀድማችሁ ካልተነሳችሁ፣ ራሳችሁን ሴኪውር ካላረጋችሁት ምንድን ነው የሚሆነው? ጎርፉ መጥቶ ጠራርጎ ነው የሚወስዳችሁ። ለውጥ ማለት እንደሱ ነው። ለውጥ እንደዛ ነው። ለውጥ ላይ ራስን የሆነ ሴኪር ቦታ ማስቀመጥ ምናምን ብሎ ነገር የለም። ለለውጥ ቀድመ ተዘጋጅተ ከለውጡ ጋር አብረ እየዋኘ ማትሄድ ከሆነ ለውጥ የገባህበት ገብቶ ነቃቅሎ ድራሽ አባን ነው የሚያጠፋ። ይሄ የህይወት ህግ ነው። ባይ ዘ ወይ ህይወት ይህን ሁሉ ሺህ ዓመታት መቀጠል የቻለችው በለውጥ ህግ ነው። ያረጁትን እነዚህ ገገሞችን የማይለወጡን እነዚህ ምን ይባላሉ? ስታግናንት ይባላሉ። ከሞን ስታግናንት ምንድን ነው? ስታግናንት ማለት የማይንቀሳቀስ ውሃ ማለት ነው። ሙቭመንት የውሃ ተፈጥሮ መንቀሳቀስ ነው። የውሃ ህይወቱ መንቀሳቀስ ነው። የቱንም ያህል ጎርፍ ይሁን፣ የቱንም ያህል ውቅያኖስ ይሁን፣ የቱንም ያህል ሐይቅ ባህር ይሁን፣ የውሃ ህይወቱ መንቀሳቀሱ ነው። ኢትዮጵያ ከምን እስኪ ተንቀሳቀሱ ባላችሁበት። ዩ ሲ ለውጥ ማለት መንቀሳቀስ ማለት ነው። ዩ ሲ መንቀሳቀስ የሆነ ቦታ ላይ ግግም አለ ማለት ነው። አራምሳይ ከማን በአስተሳሰብ መንቀሳቀስ፣ በእይታ መንቀሳቀስ፣ በአካል መንቀሳቀስ፣ በሳይኮሎጂ መንቀሳቀስ፣ በመንፈሳችሁ መንቀሳቀስ። ለውጥ ከአንድ ቦታ ወደ ከአዲስ ነገር አዲስ ነገር ከሌላ ነገር የሆነ ቦታ ላይ ተመቻችቶ አለመቀመጥ ለውጥ ማለት ያ ነው። መንቀሳቀስ ነው። የውሃ ተፈጥሮ መንቀሳቀስ ነው። ውሃ ህይወት ያለው ውሃ ለህይወት ጠቃሚ የሆነው ስለሚንቀሳቀስ ነው፣ ስለሚለወጥ ነው ማለት ነው። በሌላ አባባል ውሃ ቦታ ይለቃል። ቀድሞ ቦታ የያዘው ውሃ ሌላኛው ይመጣል፣ ይሄኛው ቦታ ይለቃል። ተንቀሳቀስ ማለት ያ ነው። ህይወት የሚኖረውም ያ ነው። ዩሲ ስለዚህ ውሃ ምን ማድረግ አለበት? መንቀሳቀስ አለበት። ግን የማይንቀሳቀስ ውሃ፣ ተፈጥሮን ያላከበረ ውሃ፣ የማይንቀሳቀስ ውሃ ምን ይሆናል? ስታግናንት የሆነ የሆነ ቦታ ላይ የቆመ ውሃ፣ የማይንቀሳቀስ ውሃ፣ የማይለወጥ ውሃ ስታግናንት ይሆናል። ያ ማለት ይበሰብሳል። ከዛ ከብቶች ወደዛ ሄደው አይጠጡትም፣ ምክንያቱም ህይወት የለውም፣ ገዳይ ነው፣ መርዝ ሆኗል። አዋፋት፣ እጽዋት በዛ ቦታ አይበቅሉም፣ ድርሻ አይሉም። ለምን? ህይወት የለውም። በቃ እንደውም ገዳይ ሆኗል፣ መርዝ ሆኗል። ኢትዮጵያ የማይለወጡ ሰዎች፣ የለውጥ ችግር ያለባቸው ሰዎች፣ ለውጥን የሚፈሩ ለውጥ አይመቸኝም ብለው አልለወጥም ብለው ጥግ የሚይዙ ሰዎች መጨረሻቸው መርዝ መሆን ነው። ከማ ለማንም አይጠቅሙም። ለማንም ብቻ አይደለም፣ ለራሳቸውም አይጠቅሙም። ለራሳቸው ራሱ መርዝ ነው የሚሆኑበት። ዋው ዩሲ ስለዚህ ቀድማችሁ ለውጥን ተረድታችሁ ከለውጥ ጋር የምትንቀሳቀሱ ከሆናችሁ ከራሳችሁ አልፋችሁ ለሰው ልጅ ሁሉ ለህይወት ሁሉ የምትጠቅሙ ትሆናላችሁ። ዩሲ ህይወት ያለባችሁ ውሃ ነው የምትሆኑ። ሰው ሁሉ ይቀርባችኋል። ህይወት ያለው ነገር ሁሉ ወደ እናንተ ይመጣል። ከማ ግን የማትለወጡ ከሆነ አይደለም ለሰው ለራሳችሁ ራሱ መርዝ ነው የምትሆኑት። ስለዚህ በጨጓራ በሽታ ራሳችሁን ትገላላችሁ። ቼክ ዩርሰልፍ። በካንሰር ራሳችሁን ትገላችሁ። ደም ግፊት፣ ስኳር፣ ብዙ በሽታዎች ሌላ ምክንያት እንዳላቸው ሆኖ ቀላል የማይባለው ምክንያት የስነ ልቦና ምክንያት ነው። ሳይኮሎጂካሊ ችግር ያለበት ሰው ነው ጨጓራ፣ ስኳር፣ ደም ግፊት፣ ካንሰር የመሳሰሉት በሽታዎች የሚይዘው አንዱ ምክንያት ሳይኮሎጂ ነው። ሳይኮሎጂ ማለት ምንድን ነው? ለለውጥ ዝግጁ አለመሆን ማለት ነው።
ስለዚህ በብዛት ጨጓራ ያለባችሁ ሰዎች ቼክ አርጓቸው የለውጥ ሰው አይደሉም አይ ጋራንቲ ዩ ስኳር ደም ግፊት ያለባችሁ ቼክ አርጓቸው በአብዛኛው ነው ያልኳችሁ ሁሉ ማለት በአብዛኛው they are not ready to change የለውጥ ሰው አይደሉም they are not easy movable አይደሉም ስለዚህ they are burning their own self ማለት ነው ራሳቸውን ያቃጥሩት ነው they poised themselves ራሳቸውን በክሮታል መርዝ ሆኖ ስለዚህ ራሳቸውን ይገላሉ ባጠገባቸው ያለው ህይወት ያለው ነገር ሁሉ ይገላሉ ተስፋ ቢስ ናቸው ኔጋቲቭ ናቸው በቃ ምንም ጨለምተኛ ናቸው ብራን አይታያቸውም ለውጥ ተስፋ አይታያቸውም ስለዚህ ራሳቸውን ገለው ሌላውንም ይገላሉ ከእንደዚህ አይነት ሰዎች ራቁ ብቻ አይደለም እናንተ ራሳችሁ የለውጥ ሰው ሁኑ